ሰላምቴ ናሽተልኝ ውድ ወገኖቼ እንዴት ናችሁ? በጣም የሚያሳዝን ነው። በጣም ለሞቱት ነፍስ ይማርልን። ይሄ አረመኔ ጉግማንጉግ ስርዓት ህዝባችንን ገሎና ፈጅቶ ሊጨርሰው ነው። ዛሬ እንግዲህ በተካሄደው የኢሬቻ በዓል ስነ ስርዓት በጣም በርካቶች ሞተዋል። ነፍስ ይማር እንላለን። ከላይ በሄሊኮፕተር ሆኖ ነው ሰዎችን የለቀማቸው እና በኢቢሲ በተመስገን ላንቃ አማካኝነት የውሸት ቋቱን ያው ፈቶ ሲረጭብን ነበር መርዙን። በጣም ነው የሚያሳዝነው እጅግ በጣም። እና ተረጋግጦ ሞቱ ምናምን ብሎ ለመደስኮር ፈለገ። ኢሬቻ በዓል ሲከበር ዛሬ ለመጀመሪያ አይደለም። በእውነት አጭር መልእክት ነው ማስተላለፍ የምፈልገው። በጣም ውስጣችን ደምቷል፣ ልባችን ተነክቷል። ኢሬቻ በዓል ሁል ጊዜም ይከበራል። ነገር ግን ተረጋግጦ የሞተ ሰው የለም፣ የሚረጋገጥም ሰው የለም። ስርዓት ይዞ ነው በዓሉን የሚያከብረው እና በሚሊዮኖች የሚቆጠሩ ሰዎች የሚያከብሩትን በዓል ከላይ በሄሊኮፕተር ሆኖ ሲለቅም የነበረው አጋዚ ወያኔ ነው። ሌላ ማንም ጠላት የለም። ኦሮሞ እዚህ ጋር መንቃት አለብህ። ሐውልት ሰርቶል ከአማራ ጋር ያለህን ቂም የማይረሳ ለልጅ ልጅ የሚተርፍ ነገር ተክሎል እሱ ላይ ትኩረት አታደርግ። ዛሬ አንገትን እየቀነጠሰ እየቆረጠህ ያለው ወያኔና ወያኔ ብቻ ነው። በሚገርም ሁኔታ ከአማራ ጋር ያለብህ ችግር የለም። ስለዚህ የወያኔን ፕሮፓጋንዳ ማስተጋባት የሚፈልጉትን ጠባቦች ከአማራውን ብሔር ያሉ ከኦሮሞን ብሔር ያሉ አጠገባቸው ያለውን ገዳይ አረጅ ስርዓት ትተው ትኩረታቸውን ሁሉ ሁለቱን ብሔር ለማጋጨት የሚፈልጉ ጠባቦችና የተለየ ዓላማ እና አጀንዳ ለማስተላለፍ የሚፈልጉ ወገኖች አሉ። ትግሉን በቆረጣ ለመቀንጠስ የሚፈልጉ አሉ። እዚህ ጋር የሚረመረመው እዚህ ጋር የሚቀነጠሰው የህዝብ አንገት የህዝብ ነፍስ ቅንጣት ታክል ምንም ሳይሰማቸው በተለየ አጀንዳ ማለት ነው ሌላ ነገር ለማራገብ የሚሯሯጡ ወገኖች አሉ። በጣም ነው ማዝነው፣ እጅግ በጣም ነው ማዝነው። የአማራ ጠላት ኦሮሞ አይደለም፣ የኦሮሞ ጠላት አማራ አይደለም። ያ ሐውልት መፍረስ አለበት። አኖሌ የተስፋ ገብረአብ ቅዠት እንጂ በዛ ዘመን የተፈጸመ እውነት አይደለም። ስለዚህ አጠገብህ ላይ አንገትን እየቀነጠሰ እየቆረጠ ያለ ወያኔና ወያኔ ብቻ ነው። ሀብትህን እየመዘበረ ጥሪትህን እየቧጠጠ ማንነትህን እያከሰመ በባህል ላይ በሃይማኖት ላይ ጣልቃ ገብቶ ይኸው ወገኖችን እየፈጀ ያለው አማራ አይደለም። ስለዚህ እኛ እርስ በርሳችን ተጣምረን ትልቁ ክፍለትን የተጋረጠውን የጋራ ጠላት መገርሰስና መጣል ነው እንጂ ያለብን በጎን የሚደረጉ መናቆሮችን ማራገብ የለብንም። እጃችሁን በዚህ አቅጣጫ የምትሰነዝሩ ሁሉ እጃችሁን ከዛ ነገር ላይ አንስታችሁ ወደ ጋራ ጠላት ላይ መጠቆም ብትችሉና ሌሎችም የትግሉ አካል እንዲሆኑ ብታስተባብሩ ይሻላቸዋል። ባልተጻፈ ታሪክ የምትደናበሩ እዚህ ጋር ደግሞ በሌለ ቅዠት ስጋት ውስጥ ህዝቡን ለመክተት የምትፈልጉ ሁለት ጽንፍ የቆማችሁ የትግሉ ቅዠቶች በአሁን ሰዓት ማለት ነው ነፍስ ይማር እያላችሁ ለማዘን ሰው መሆን ይበቃቸዋል። እነዚህን ሁለት ታላላቅ ህዝቦች ለማባላት ቤንዚል የሚያርከፈክፍ ወያኔ ዛሬ ደግሞ በአደባባይ በስርዓቱ የሚመለከውን በስርዓቱ የሚከበረውን በዘመናት ሁልጊዜ እያከበረው ያሉትን በሚሊዮን ተቆጥሮ የሚወጣ ህዝብ የሚያከብረው በዓል ነው። ምን አዲስ ነገር አለ? ዛሬ በሄሊኮፕተር ምን ማስገደል አስመጣ? አሁን እኔ አስቸኳይ ማለት ነው ይችን መልእክት ማስተላለፍ የምፈልገው በአሁኑ ሰዓት በቢሸፍቱ ደብረዘይት ከተማ በሆስፒታል ውስጥ ከአንድ ሺህ በላይ ዜጎች ተኝተው እየማቀቁ ይገኛሉ። ትልቁ የሚያስፈልግ በሬ አይደለም፣ ደም ያስፈልጋቸዋል። ደም ባንክ ውስጥ ያለው ደም የሚበቃቸው ስላልሆነ ወገኖች በተቻለ አቅም እየተንደረደራችሁ እየሮጣችሁ አስቸኳይ የወገን ደራሽነታችሁን ብታስመሰክሩ በጣም ደስ ይላል። ለወገን ደራሽ ወገን ነው። ደም ህይወትን ያድናል። ያንተ ደም፣ ያንቺ ደም፣ የእናንተ ደም ወገንን ያድናል። እባችሁ ደም መለገስ የምትችሉ ወገኖች በዚህ ሰዓት በጣር ላይ ያሉትን ወገኖች ሁሉ ሆስፒታል ድረስ የሄዳችሁ ብትታደጓቸው መልእክቴ ይድረሳችሁ እላለሁ። ከአንድ ሺህ በላይ ሰዎች እየማቀቁ ይገኛሉ። ነፍስ ውጪ ነፍስ ግቢ ላይ ናቸው። በእውነት ይህንን የጋራ ጠላታችንን በአንድነት ለመገርሰስ ሁለገብ በሆነ የትግል ስልት ውስጥ ሁላችንም የቻልነውን ያህል ማድረግ መቻል አለብን። ከዚህ በላይ ምንም አይመጣብንም። ሌላ ተረት እያወራችሁ የሰው ጊዜ የምትፈጁ ሌላ ጥያዣችሁ የሌላ የምትረጩበት ሁሉ ቆም ብላችሁ ለሰከንድ ያዙ። ወገን እያለቀ ነው። እናንተ የምታወሩት ታሪክና እናንተ የምትቀዡት ቅዠት በፍጹም በኑሯችን ውስጥ እየተከሰተ ያለ ነገር አይደለም። አሁን እየሆነ ያለው ወያኔ የሚያደርገው ነገር ጭፍጨፋ፣ ግፍና በደል። ይህንን ቆም ብለን አስበን መጋረጥ ሲገባ ሌላ ነገር ውስጥ መግባት የለብንም፣ ኃይል ከማባከንና ጊዜ ከማባከን በስተቀር ማለት ነው። ስለዚህ ለወገኖች ድረሱላቸው፣ እንድረስላቸው በቻልነው አቅም።
ሜቶን ነገር እናድርግ ደም ያስፈልጋል ደም ለግሱ ደም በማጣት ብዙ ሰዎች ለሞት አፋፍ ላይ ነፍስ ጪ ነፍስ ግቢ ላይ ናቸው የዛ መልክቴ ይሄ ነው ለሞቱት ነፍስ ይማርልን ኢትዮጵያ በክብር ለዘላለም ትኑር አመሰግናለሁ ስለአዳመጣችሁኝ